በከተማዋ ህገወጥ ተግባራትን የፈጸሙ ከ200 በላይ የሸማች ህብረት ስራ ማህበራትና ሰራተኞች እርምጃ እንደተወሰደባቸው ተገለጸ። አሜሪካ በምስራቅ አፍሪካ ልዩ መልእክተኛ መመደቧ ለቀጠናው ካላት ትኩረት መሆኑን ኢትዮጵያ ገለጸች። የአውሮፓ ህብረት አስትራዜኒካን ከሰሰ። ጤና ይስጥልን የተወደዳችሁ የመሀል ሚዲያ ቤተሰቦቻችን እንደምን አላችሁ? ከመሀል ሚዲያ እለታዊ ዋና ዋና ዜናዎችን ይዘን ቀርበናል። በያላችሁበት አብራችሁ እንድትሆኑ ከወዲሁን ጋብዛለን። በከተማዋ ህገወጥ ተግባራትን የፈጸሙ ከ200 በላይ የሸማች ህብረት ስራ ማህበራት ሰራተኞች እርምጃ እንደተወሰደባቸው ተገለጸ። በአዲስ አበባ ከተማ ህገወጥ ተግባራትን የፈጸሙ ከ200 በላይ የሸማቾች ህብረት ስራ ማህበራት ሰራተኞች ላይ እርምጃ መውሰዱን የከተማ አስተዳደሩ ህብረት ስራ ኤጀንሲ አስታወቀ። የኤጀንሲው ምክትል ዋና ዳይሬክተር አቶ ሲሳይ አረጋ ለኢትዮጵያ ዜና አገልግሎት እንደተናገሩት የህብረት ስራ ማህበራቱ ቦርድ ባለፉት 9 ወራት ባደረገው ክትትል ሰራተኞቹ በርካታ ያሰራር ጉድለቶችን መፈጸማቸውን አረጋግጧል። በዚህም ተገልጋይን በአግባቡ አለማስተናገድን ጨምሮ እስከ ከፍተኛ የገንዘብ ጉድለት የተመዘገበባቸው ሰራተኞች መገኘታቸው ነው የተገለጸው። በእያንዳንዱ አገልግሎት ሰጪ ማህበራቱ ተቋም ውስጥ ተቀጥሮ የሚሰራ ሰራተኛ ጉድለት አይፈጽምም ማለት አንችልም ሲሉም ነው አቶ ሲሳይ የተናገሩትም። በመሆኑም በየጊዜው ድጋፍና ክትትል እንደሚደረግ ገልጸው በተያዘው በጀት ዓመት ባለፉት 9 ወራት ብቻ ጉድለት በፈጸሙ ከ200 በላይ ሰራተኞች ላይ ከጽሑፍ ማስጠንቀቂያ እስከ 14 ዓመት የሚደርስ የእስራት እርምጃ መወሰዱን አብራርተዋል። እርምጃ የተወሰደባቸው ሰራተኞች ከፈጸሟቸው ስህተቶች ደንበኛን አለማክበር፣ ሱቅ ዘግቶ መጥፋት፣ ምርትን ባልተገባ መንገድ ለመሸጥ ሲያወጡ እጅ ከፍንጅ መያዝና የ1.5 ሚሊዮን ብር ሂሳብ ማጉደል ይገኙበታል። በዚህ ዓመትም ከፍተኛ ቁጥጥር እየተደረገ መሆኑን የተናገሩት አቶ ሲሳይ ዓላማውም ሌሎች ያልተገባ ተግባር እንዳይፈጽሙ ለማስተማር ነው ብለዋል። በአዲስ አበባ ከተማ 148 የሸማች ህብረት ስራ ማህበራት ሲኖሩ ማህበራቱ ከ640 በላይ ሱቆች፣ 205 የመዝነኛ ማዕከላትና ከ220 በላይ ስጋ ቤቶች ሲኖራቸው ለበርካቶች የስራ ዕድል ፈጥረዋል። አሜሪካ በምስራቅ አፍሪካ ልዩ መልእክተኛ መመደቧ ለቀጠናው ካላት ትኩረት መሆኑን ኢትዮጵያ ገለጸች። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ አሜሪካ በምስራቅ አፍሪካ የሾመችው ልዩ መልእክተኛ ለአፍሪካ ቀንድ ካላት ትኩረት ነው የሚል እምነት አለን ብለዋል። ይሁን እንጂ አዲሱ ተሿሚ ስለ ኢትዮጵያ ሰጥተዋል ስለተባለው መግለጫ ሐሳብ መስጠት እንደማይፈልጉ ቃል አቀባዩ ተናግረዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን በትናንትናው ዕለት በምስራቅ አፍሪካ ልዩ መልእክተኛ መሾማቸው ተነግሯል። የምስራቅ አፍሪካ የአሜሪካ ልዩ መልእክተኛ ሆነው የተሾሙት ጄሬፍ ፊልትማን በኢትዮጵያ ስላለው ወቅታዊ ሁኔታ ላይ ትኩረት ሰጥተው እንደሚሰሩ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን አስታውቀዋል። ከዚህ በተጨማሪም በአፍሪካ ቀንድ ስላለው ፖለቲካና ሌሎች ጉዳዮች ላይ በትኩረት አሜሪካ እሰራለሁ ብላለች። የአውሮፓ ህብረት አስትራዜኒካን ከሰሰ። የአውሮፓ ህብረት ሰኞ ዕለት በህክምናው መስክ ግዙፍ በሆነው አስትራዜኒካ ላይ በኮሮና ቫይረስ ክትባት አቅርቦትን በመዘግየቱ በአህጉራችን አውሮፓ ለማስጀመር ያቀድነውን ጥረት አደናቅፎብናል በማለት መክሰሱ ተሰምቷል። የአውሮፓ ህብረት ቃል አቀባይ ስቴፈን ዴ ኪርስማየር እንዳሉት ኮሚሽኑ ባለፈው ሮብ በከተሻሻለው የግዢ ስምምነት ጥሰት ላይ በመመስረትም ኩባንያው አስትራዜኒካ ላይ ክስ መመስረታቸውን ተናግረዋል። ኩባንያው ክትባቱን በወቅቱ ማድረሱን የሚያረጋግጥ አስተማማኝ ስትራቴጂ ለማውጣት በሚያስችል ሁኔታ ላይ አልነበረም፣ በዚህም በኮንትራት ውሉ አልተከበረም ብለዋል። ለእኛ አስፈላጊ የሆነው ነገር እኛ አውሮፓውያን ዜጎች በውሉ መሰረት ቃል የተገቡ የክትባት መጠኖችን በፍጥነት መዳረሱን ማረጋገጥ እንፈልጋለንም ያሉትም አስትራዜኒካ ከአውሮፓ ኮሚሽን ጋር የቅድሚያ የግዢ ስምምነትን መፈጸሙና ኮሚሽኑ እስካሁን ውሉን ሙሉ ለሙሉ ያከበረ በመሆኑ ኩባንያውን በፍርድ ቤት ልትጠይቅ መሆኑንም ኤፒቢ ዘግቧል። አስትራዜኒካ በአፕሪል መጨረሻ ወደ 50 ሚሊዮን ገደማ የሚሆኑ ክትባቶችን ወደ አውሮፓ ማድረስ ይገባ እንደነበር፣ ነገር ግን ይህ ብራስልስ መድረስ ከነበረበት መጠን በጣም ያነሰ እንደሆነ ተገልጿል።
የህወሓት ህገወጥ ቡድን ከ6.7 ቢሊዮን ብር በላይ ለወንጀል መፈጸሚያነት መዋል እንዳይችል መደረጉን የፌዴራል ጠቅላይ አቃቤ ህግ ገለጸ። የፌዴራል ጠቅላይ አቃቤ ህግ ቡድኑ ታህሳስ 24 ቀን 2013 ዓ.ም በሰሜን እዝ ላይ ጥቃት ከፈጸመበት ጊዜ ጀምሮ ባከናወነው የሀብት ክትትልና ምርመራ ስራ ሀብቱን ከጥፋት ለመከላከል መቻሉን ነው ያስታወቀው። መጠኑ 97.5 ሚሊዮን የሆነ የህወሓት ገንዘብ በህግ አግባብ የውርስ ውሳኔ እንዲሰጥበት ለሚመለከተው አካል መተላለፉም ተገልጿል። በፌዴራል ጠቅላይ አቃቤ ህግ በወንጀል የተገኘ ሀብት ማስመለስ ዳይሬክተር ጄኔራል አቶ አለማንታ ግደው እንደገለጹት ህገወጥ ቡድኑ ሲቆጣጠራቸው በነበሩና ለህገወጥ ዓላማው ሲጠቀምባቸው ይችላል በሚል በተጠረጠሩ ድርጅቶች እንዲሁም በጦርነት በተሳተፉ የጦር መኮንኖችና ሌሎች ባለስልጣናት ላይ በተደረገ የሀብት ክትትልና ምርመራ ውጤታማ ስራዎች መመዝገባቸውን ገልጸዋል። በዚህም መሰረት ሀገራቸው ኢትዮጵያን ከድተው ከህወሓት ጋር በመሰለፍ በጦርነት የተሳተፉ ዋና ዋና ተጠርጣሪዎች ገንዘብና ሀብት ላይ በተደረገ ክትትልና ማጣራት ስራም በድምሩ ከ54.2 ሚሊዮን ብር በላይ እንዲሁም ሌሎች ብዛት ያላቸው ተንቀሳቃሽና የማይንቀሳቀሱ ንብረቶችን በፍርድ ቤት ትዕዛዝ እንዲታገድ ተደርጓል። በኢፈርት ስር በሚተዳደሩና ተያያዥ የሆኑ የተለያዩ ድርጅቶች ላይ በተከናወነ የሀብት ክትትልና ምዝበራ ስራ በድምሩ ከ4.2 ቢሊዮን ብር በላይ በፍርድ ቤት ትዕዛዝ በማሳገድና ግምታቸው ከ2 ቢሊዮን ብር በላይ የሆኑ 179 የደረቅና የፈሳሽ ጭነት ማመላለሻ ተሽከርካሪዎችን ለማሸሽ ጥረት ሲያደርጉ የፍርድ ቤት ትዕዛዝ በማውጣትና የጋራ የህግ ትብብር ጥያቄ ለጅቡቲ መንግስት በማቅረብ ወደ አገር ማስመለስ ተችሏል ነው የተባለው። በዚህም ህገወጡ የህወሓት ቡድን በሰሜን እዝ ላይ ጥቃት ከፈጸመ በኋላ የኢፈርት ድርጅቶችን አስመልክቶ ፍርድ ቤት የመጨረሻ ውሳኔ እስኪሰጥ ድረስም በፍርድ ቤት በተሾሙ ገለልተኛ ባላድራ ቦርድ ስር ሆነው ለህጋዊ ዓላማ ብቻ እንዲሰሩ ክትትል እየተደረገ መሆኑም ተገልጿል። ፕሬዝዳንት ሳህለወርቅ ዘውዴ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ከ2000 በላይ ሴቶች ለበዓል የሚሆን የእህል ድጋፍ አደረጉ። በፕሬዝዳንት ሳህለወርቅ ዘውዴ አማካኝነት ከአውሮፓ ህብረት በተገኘ የገንዘብ ድጋፍ በራስ አገዝ የሴቶች ድርጅት ስር ለሚገኙና ሌሎች በዝቅተኛ የኑሮ ደረጃ ላይ ለሚገኙ 2400 ሴቶች ለመጪው በዓል የሚሆን የእህል ድጋፍ ተደርጓል። ድጋፉ ከዚህ ቀደም ፕሬዝዳንት ሳህለወርቅ ድርጅቱን በጎበኙበት ወቅት የኮቪድ-19 ወረርሽኝ ያደረሰውን ጫና በመመልከት ለማገዝ ቃል በገቡት መሰረት የተገኘ እንደሆነም ተገልጿል። ይህን ድጋፍ ያገኙት ሴቶች በዝቅተኛ የኑሮ ደረጃ ላይ የሚገኙና በተለያዩ የንግድ ስራዎች ላይ ተሰማርተው ቤተሰቦቻቸውን የሚያስተዳድሩ ሲሆን የወረርሽኙ መከሰትም በኑሯቸው ላይ ከፍተኛ ጫናን ማሳደሩን ገልጸዋል። በዚህም ድጋፉ በተለይም በዓል እየተቃረበ በመሆኑ የነበረባቸውን ጭንቀት በእጅጉ የሚያቃልል እንደሆነም ነው የተገለጸው። አንዱ ጋር ትርፍ የሆነው የሌላውን ጓዳ የሚሞላ በመሆኑም ማህበረሰቡ ለመተጋገዝ ባህሉን ሳይዘነጋ የተቸገረ ጎረቤቱን ሊመለከት ይገባልም ነው ያሉትም። ከጤፍ ድጋፍ በተጨማሪም ለሌሎች ከ2000 በላይ ለሚሆኑ ሴቶች የንጽህና መጠበቂያ ሳሙናና መሰል ድጋፎች ማድረጋቸው ተገልጿል። የተከበራችሁ የመሀል ሚዲያ ቤተሰቦቻችን ከመሀል ሚዲያ ሲተላለፍላችሁ የነበረው ዕለታዊ ዋና ዋና ዜናችን በዚሁ አበቃ። በያላችሁበት ጤና ይስጥልን። ሀገራችን ኢትዮጵያ ለዘላለም ትኖር።